تنسون زلون. በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረቱና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ እየተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ እየተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ኅዳር 9 ቀን ቅዱሳን የሚሆኑ 318ቱ ሊቃውንት አባቶቻችን ዓመታዊ ክብረ በዓላቸው ይከበራል። ይህንን ዓመታዊ ክብረ በዓል ስለምንድን ነው የምናከብረው? 318ቱ ሊቃውንት አባቶቻችን ለእኛ ምን ያደረጉልን ወይም ደግሞ በዚህ ቀን ምን ያደረጉበት ዕለት ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ አጠራ አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ኅዳር 9 ቀን በዚች ዕለት በሀገረ ኒቅያ በመቤታችንና በአምላክ ልጇ የሚያምኑ 318ቱ ሊቃውንት አባቶቻችን ተሰብስበዋል። ዛሬ ኅዳር 9 ቀን እነዚህ 318 ሊቃውንት አባቶቻችን በመቤታችን በቅድስት ድንግል ማርያም እንዲሁም ደግሞ በልጇ በአምላካችን በኢየሱስ ክርስቶስ የሚያምኑ 318 ሊቃውንት ተሰብስበዋል። ስለምንድን ነው የተሰበሰቡት? ስብሰባቸው ምንን አስመልክቶ ነው ስንል ደግሞ የሊቢያው ሰው አሪዮስ ጌትነት ገንዘቡ የሆነ ጌታችን ኢየሱስ ክርስቶስን ክዶ ሊያስክድ ሲሯሯጥ በፈቃድ እግዚአብሔር በጻድቁ ንጉሥ ቆስጠንጢኖስ ጥሪ 2348 ምሁራን ከመላው ዓለም ተሰበሰቡ። ምክንያቱም አሪዮስ እያስተማረ ያለው አስተምሮ ራሱ ክዶ ጌታችንን ፍጡር ብሎ ራሱ ክዶ ሌሎችን እያስካደ ስላለ በሀገሩ ውዥንብር ስለፈጠረ በዚህ ጉዳይ ጻድቁ ንጉሥ ቆስጠንጢኖስ ታላላቅ መምህራን፣ ታላላቅ አባቶች፣ ሊቃውንት አባቶች እንዲሰበሰቡ ጥሪ አድርጎ ሁሉም የተሰበሰቡበት ዕለት ነው። ጥሪው የተላለፈው በወርሃ ሚያዝያ ነው። ነገር ግን በመንገድ ችግር ምክንያት ሁሉም ተጠቃለው ኒቅያ የገቡት መስከረም 21 ቀን ነበረ። አስተውል እግዚአብሔር ቤተሰቦች፣ ንጉሥ ቆስጠንጢኖስ ጥሪ ያስተላለፈው ሚያዝያ ነው። ነገር ግን እነዚህ 2348 ሊቃውንት አባቶቻችን ተጠቃለው የገቡት ኒቅያ በምትባል ከተማ የገቡት መስከረም 21 ቀን ላይ ነው። ብዙ ጊዜ ጉባኤ ኒቅያ እያሉ አባቶቻችን ሲያስተምሩ ሰምታችሁ ሊሆን ይችላል። ይህ ጉባኤ ኒቅያ ዛሬ የምንማማረው ነው። ጉባኤ ኒቅያ ሲባል ኒቅያ ከተማ ላይ የተካሄደ የእነዚህ ሁሉ ሊቃውንት አባቶቻችን ስብሰባ ነው። ስለ ሃይማኖታቸው ብለው ከያሉበት ተሰባስበው የገቡበት፣ የመከሩበት፣ አሪዮስን ያወገዙበት ስብሰባ ነው። አስተውሉ። ከተሰበሰበው ብዙ ሰው መካከል የአበውን ደቀ መዛሙርት ሳንቆጥር ሃይማኖታቸው የቀና ምግባራቸው የጸና 318ቱ አበው ሊቃውንት ተገኙ። ያስተውሉ እግዚአብሔር ቤተሰቦች፣ 2348 ምሁራን ከመላው ዓለም ተሰብስበው አንድ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነው ተመሳሳይ ቃል ተመሳሳይ ነገር የተናገሩት እነዚህ 318ቱ ሊቃውንት አባቶቻችን ናቸው። አስተውል እግዚአብሔር ቤተሰቦች፣ በመንፈስ ቅዱስ ገላጭነት ሁሉም ተመሳሳይ አንድ ቃል ተናገሩ ማለት ነው። እነዚህ አባቶች ሊቃውንት ሲባሉ እንዲሁ በእውቀት ብቻ የበሰሉ እንዳይመስላችሁ። ሊቃውንት የተባሉበት ዛሬ በዘመናችን እንዳሉ ሊቃውንት አይደለም። ሊቃውንት ሲባሉ በእውቀታቸው ብቻ ሊቅ የተባሉ አይደሉም። 318ቱ አበው እኩሌቶቹ በዘመነ ሰማዕታት እጅና እግራቸው የተቆረጠ ለሃይማኖታቸው ብዙ ዋጋ የከፈሉ ናቸው። እኩሌቶቹ ደግሞ በገዳማዊ ሕይወት ያጌጡ ፍቅረ ክርስቶስ በውስጣቸው የሚነድ የመንፈስ ቅዱስ ቤት ናቸው።
አስተውል እግዚአብሔር ይሰውጅ እነዚህን ስንል ታዲያ ከነዚህ ከ318ቱ ሊቃውንት አባቶቻችን መካከል ጥቂቶቹን አንስተን መልከት ለምሳሌ ቅዱስ ቶማስ ዘመርአስ የሚባለው ጻድቅ ወይም ደግሞ ሊቃውንት ሊቅ በዘመነ ሰማዕታት ለ22 ዓመት ሲቆራርጡት ኖረው በጉባኤው ላይ የተገኘ ያለ እጅ ያለ እግር ያለ ጆሮ ያለ ከንፈር ያለ ቅንድብ ነው የተገኘው ያስተውሉ አባታችን ቅዱስ ቶማስ ዘመርአስ ማለት ነው ላብነት ያለ ደግሞ ሌሎችን ጨምረን سنመለከት በዚህ ጉባኤ ላይ ከተሳተፉ ሊቃውንት መካከል ቅዱስ አትናቴዎስ ሐዋርያዊ ነው ይህ አባታችን ቅዱስ ስለቀናች እምነት ለ50 ዓመታት የተጋደለና ለ15 ዓመታት በስደት ይኖረ ታላቅና ጻድቅ ሰው ነው አስተውሉ ሌሎችንም سنመለከት ለምሳሌ ቅዱስ ለስክንድሮስ ሊቅ ከሰማይ ብርሃን ይወርድለት የነበረ ታላቅ አባት ነው ታላቁ ቅዱስ ባስልዮስ ደግሞ በጸሎቱ አጋንንትን ያንቀጠቀጠ ነፍሳትን ከሲኦል የቀማና ከከዊነ እሳት የደረሰ አባት ነው ቅዱስ ጎርጎርዮስ ዘአርመንያ ስለቀናች እምነት መጽዳጃ ጉድጓድ ውስጥ ለ15 ዓመታት ተጥሎ የኖረ ታላቅ ሰማዕት ነው ቅዱስ ኒቆላዎስ ዘሜራ ደግሞ ከህፃንነቱ የተቀደሰ በበረሃ የተጋደለ በዘመነ ሰማዕታት ብዙ መከራ የተቀበለ ታላቅ አባት ነው ቅዱስ ያዕቆብ ዘንጽቢን ደግሞ በደግነቱ ሙታንን ያስነሳ ወንዝን በጸሎቱ ያቆመ በንጽህና የተጋደለ ታላቅ አባት ነው ቅዱስ ሶል ጴጥሮስ ደግሞ ቅዱሱን ንጉስ ያጠመቀ ቁስጥንጥንያን በወንጌል ያበራ ሊቅ ነው አስተውሉ ቅዱስ ኤውስጣቴዎስ ደግሞ ስለቀናች እምነቱ ብዙ ግፍ የደረሰበትና በስደት ያረፈ ታላቅ አባት ነው አሰውሉ ከነዛ ከ318ቱ ሊቃውንት አባቶቻችን ለአብነት ያህል እነዚህን አነሳን እንጂ እኩሌቶቹ በዘመነ ሰማዕታት ብዙ መከራ ስቃይ የተቀበሉ አይናቸው የጠፋ እግራቸው የተቆረጠ እጃቸው የተቆረጠ ብዙዎቹ አካለ ስንኩል የሆኑ ለሃይማኖታቸው መከራ ስቃይ የተቀበሉ እነዚህ ሊቃውንት አባቶቻችን ሊቅ ያስባላቸው እውቀታቸው ብቻ ሳይሆን መንፈሳዊ ጥንካሬያቸው መንፈሳዊ ተጋድሏቸው የደረሱበት ደረጃቸው ነው ሊቅ ያስባላቸው ከነዚህ መካከል ነው ጥቂቱን አሁን ያነሳ ነው እነዚህ 318ቱ ሊቃውንት አባቶቻችን በኒቅያ ጉባኤ ተሰብስበው ሳለ 2000 ያህል ሊቃውንት መምህራን ቢሰበሰቡም እነዚህ ከ2000 ሰዎች መካከል 318ቱ ሊቃውንት አባቶቻችን የተናገሩት ነገር አንድ አይነት ተመሳሳይ ቃል ነው በዚህ ጊዜ ንጉስ ቆስጠንጢኖስ ሃይማኖትስ እንደ 318ቱ ሊቃውንት አባቶች ብሎ መስክሯል አስተውሉ ላብነት እንዲሆን እነዚህን አሁን አነሳን እንጂ 318ቱም ሊቃውንት ስለ ቤተ ክርስቲያን ተግቶ የተጋደሉ ናቸው ብዙ ዋጋም የከፈሉ አባቶች ናቸው ታዲያ በወቅቱ ቤተ ክርስቲያንን የበጠበጠ ብዙ መናፍቃን ቢኖሩም የአሪዮስ ግን ከመጠኑ አለፈ መናፍቃን ስንል መናፍቅ የሚባለው ከሃዲዎች ወይም ደግሞ ተጠራጣሪዎች ማለት ነው መናፍቅ ማለት ከበፊትም ጀምሮ መናፍቃን ቢኖሩም እንኳን የተሳሳተ ትምህርት እየበረዙ የሚያስተምሩ ቢኖሩም እንኳን በዘመኑ ወይም በወቅቱ ግን አሪዮስ የሚያስተምረው ከመጠኑ አለፈ የርሱን ፋቄ ፈጣሪያችንን ፍጥሩ ማለቱ ነው ይህ ግን መነሻው ከርሱ በፊት ነው መናፍቃን ከዘመነ ሐዋርያት ጀምሮ ቤተ ክርስቲያንን ሲያውኩ መኖራቸው ግልጽ ነው በተለይ ደግሞ ቢጽ ሐሳውያንና ግኖስቲኮች የወለዷቸው እሾች አባቶቻችንን እንቅልፍ ነስተው ነበረ የሚገርመው ግን በዘመኑ እንደነበሩ መናፍቃን ኃይለኝነት የእኞቹ ከዋክብት ሊቃውንት አባቶቻችን ባይኖሩ ኖሮ ምን ሊፈጠር እንደሚችል ማሰብ ቀላል ነው ነገር ግን እግዚአብሔር ለሁሉ እንደሚገባ ያዘጋጅልናልና አበው ብርቱ መናፍቃንን በብርቱ መንፈሳዊ ክንድ ያደቀቁ ከጎዳና አስወገዷቸው የዛሬውን ደካማ ትውልድ ደግሞ የአሪዮስ ልጆች 2 ወይም 3 ጥቅስ ይዘው ሲያደናብሩ ይላሉ
እኛ ዛሬ በዘመናችን ያለን ደካሞች ስለ ሃይማኖታችን ሃይማኖታችን ውስጥ ሆነን 40 50 ዓመት ሙሉ እድሜ ልካችንን በተዋህዶ ውስጥ እየኖርን ስለ ሃይማኖታችን አንድ ጥያቄ ስንጠይቅ መመለስ የማንችል እኛ ዛሬ በዘመኑ ያለን ትውልዶች በስም ብቻ ክርስቲያን የሆነን ትውልዶችን የአርዮስ ልጆች ሆኑ ዛሬም በዘመናችን ሁለት ወይም ሶስት ጥቅስ ብቻ ይዘው ይመጡና ክርስቶስን አትሰብክም ቤተ ክርስቲያናችሁ ድንግል ማርያምን ነው የምታመልኩት ገብርኤልን ሚካኤልን ነው የምታመልኩት እያሉ ሲያደናብሩ ይላሉ። ነገር ግን ስለ ሃይማኖታችን ጠንቅቀን ከተማርን 318 ሊቃውንት አባቶቻችንም እንዳስቀመጡልን ይቺን ሃይማኖት ከስር መሰረቷ ስናውቅ ለሁሉም ጥያቄዎች መልስ አለ። መጽሐፍ ቅዱስን አብነት አድርጋ ያሰውሉ ዛሬም ጥቅስ ይዘው ሲያደናብሩ ይላሉ። ሐረገ መናፍቃን ወይም ደግሞ መናፍቃን ሐረግ በርጉም ሳምሳጢ ጳውሎስ በመርቅያንስና በማኒ ይጀምራል። በርግጥ አርጌንስና የግብፁ ቀለሜንጦስም ተቀላቅለዋቸዋል። ርጉም ሳምሳጢ ዲያድሪስን በኑፋቄ ወልዶታል። ዲያድሪስ ደግሞ ሉቃያኖስን ሉቃያኖስ ደግሞ አርዮስን ወልዷል። ይህ አርዮስ እጅግ ተንኮለኛ በመሆኑ ልክ እንደ ዘመኑ መሰሎቹ ግጥምና ዜማ እየጻፈ በየመንገዱ እያደለ በየቤቱ እየሰበከ ብዙዎችን በኑፋቄ በከለ። ግጥም እየጻፈ በየመንገዱ ዛሬም በዘመናችን ብዙ መናፍቃን ወይም ተጣራጣሪዎች ወይም የሌላ ሃይማኖት ተቋማት አካሄዳቸው ከአርዮስ የወረሱትን ነው። ዛሬም በየመንገዱ የእግዚአብሔር ቃል የክርስቶስ ቃል ነው ያሉ የተበረዘ ወንጌላቸውን የተጣመመ ጥቅሳቸውን ራሳቸው ለራሳቸው እንደሆነ ያደረጉ ያጣመሙ ዛሬም በጽሑፍ በየመንገዱ እያደሉ በየመንገዱ እየጮሁ ብዙዎችን ከመንገድ እያሳቱ በኑፋቄ እየበከሉ ያሉ ብዙዎች ናቸው። ይህ ተግባራቸው ግን ዛሬ ዝም ብለው ከመሬት ተነስተው ያመጡት ሳይሆን ከአርዮስ የተማሩት ነው። አርዮስ እጅግ ተንኮለኛ በመሆኑ ግጥምና ዜማ እየጻፈ በየመንገዱ ያደለ በየቤቱ እየሰበከ ብዙዎችን በኑፋቄ በከለ። በመጀመሪያ ተፍጻሜተ ሰማዕት ቅዱስ ጴጥሮስ አስተማሪው ነበርና መከረው። ባይሰማው ላንዴና ለመጨረሻ ጊዜ አወገዘው። ቆይቶ ሰነፍ ጳጳስ አኪላስ ቢፈታው ከዛ ውግዘቱ ተፍጻሜተ ሰማዕት ቅዱስ ጴጥሮስ ካንዴም ሁለት ጊዜ መክሮት አልሰማ ሲለው ቢያወግዘው ሰነፉ አኪላስ የተባለው ጳጳስ ከዛ ውግዘቱ ቢፈታው ሊቁ ቅዱስ እለእስክንድሮስ እንደገና መልሶ አወገዘው። እንደ አርዮስ ሐሳብ መድኃኒታችን ክርስቶስ የባህሪ አምላክ አይደለም። ሎቱ ስብሐት ክርስትናን ከስሩ ፈንቅሎ መጣል ነው ይህ ማለት። ምክንያቱም ቤተ ክርስቲያናችን የምታምነው መድኃኒታችን ኢየሱስ ክርስቶስ የባህሪ አምላክ ነው ብላ ነው። አርዮስ ግን በወቅቱ ይዞት የተነሳው ሐሳብ መድኃኒታችን ክርስቶስ የባህሪ አምላክ አይደለም ፍጡር ነው ብሎ ነበረ መስበክ የጀመረው። ስለ ክርስቶስ እግዚአብሔርነት ብሉይም ሐዲስም እየመሰከሩ በትንቢተ ኢሳይያስ ምዕራፍ 9 ላይ በዘካርያስ 14 4 ላይ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ ስንመለከት በራእይ ምዕራፍ 1 ጀምሮ በሮሜም እንደዚሁ በተለያዩ ቦታዎች ላይ ስለ እግዚአብሔር አምላክነት ተመዝግቦ ሳለ አርዮስና የዛሬ መሰሎቹ ግን አንዲት ጥቅስ ይዘው ክርስትናን ከመሰረቱ ለመናድ መሞከራቸው በእርግጥም ከሰይጣን መላካቸውን ያሳያል። አስተውሉ፣ ከሰይጣን መላካቸውን ያሳያል። በወቅቱ በመወገዙ ተበደልኩ ብሎ የጮኸው አርዮስ ከሁለት አብሳቢዎሶች ወይም ባለንጀሮቹ ጋር ከቂሳሪያና ከኒቆምዲያ ጋር ወደ ቅዱስ ቆስጠንጢኖስ ሄዶ ከሰሰ። ምክንያቱም እግዚአብሔር ፍጡር ነው፣ እግዚአብሔር ወልድ ፍጡር ነው ብሎ የክህደት ትምህርቱን በማስተማሩ፣ አባቶቻችን ደግሞ እለእስክንድሮስ በማውገዙ ተበደልኩ ተወገዝኩ ብሎ ንጉሥ ቆስጠንጢኖስ ጋር ሄዶ ከሰሰ። ታዲያ ንጉሥ ቆስጠንጢኖስ የጉዳዩን ክብደት ተመልክቶ በዚህ ጉዳይ ላይ
ሁሉም ሊቃውንት አባቶች የተሰበሰቡ እልባት እንዲሰጡት ትክክለኛውን የቤተ ክርስቲያናችን አስተምሮ ለትውልድ እንዲያስቀምጡ ንጉስ ቆስጠንጢኖስ እልባት እንዲሰጡ ተመልክቶ የዓለም ሊቃውንት ይሰበሰቡ ዘንድ ትእዛዝ አዘዘ። ትእዛዙን ያዘዘው ሁሉም ሊቃውንት እንዲሰበሰቡ ሚያዝያ 21 ቀን ትእዛዝ ታወጀ። እስከ መስከረም 21 ቀን ድረስ ተጠቃለው በኒቂያ ከተማ ገቡ። አስተውሉ፣ የገቡትን ሊቃውንት ቅድም ተመልክተናል። በዚህ ሁሉ ጊዜ ውስጥ ተጠቃለው የገቡት አባቶቻችን ስንት ናቸው ብለናል። መግቢያችን ላይ እንደተነጋገርነው 2348 ምሁራን በንጉሱ በንጉስ ቆስጠንጢኖስ ትእዛዝ መሰረት በዚህ በአርዮስ ጉዳይ እልባት ለመስጠት መስከረም 21 ቀን ተጠቃለው ገቡ። ለ40 ቀናት የሚቆይ ሱአይን ያዙ። ሁሉም በአንድነት ሆነው ፈቃደ እግዚአብሔርን ጠይቀው ጉባኤያቸው የተባረከ እንዲሆን እግዚአብሔር አምላክ በመካከላቸው እንዲገኝላቸው ለ40 ቀናት የሚቆይ ሱአይን ዮናክንዲኖስና ኤዎስጣቴዎስ ሆነው በእነዚህ መሪነት በለስክንድሮስ ሊቀመንበርነት በአትናቴዎስ ጻፊነት ጉባኤው ተጀመረ። በአራት ፓትርያርኮች በለስክንድሮስ ሊቀመንበርነት በአትናቴዎስ ጻፊነት ይህ ጉባኤ 40 ቀን የሚቆይ ሱባኤን ከያዙ በኋላ ሱባኤያቸው ሲያልቅ ጉባኤያቸው ተጀመረ። በጉባኤው ላይ ሙሉ ስልጣን በሰማይ ከፈጣሪ በምድር ደግሞ ከንጉሱ የተሰጣቸው አበው አርዮስን ተከራክረው ከነጀሌዎቹ ምላሽን አሳጡት። ፍጡር ነው ብሎ በማስተማር ላይ የነበረው አርዮስ ለነዚህ ሊቃውንት አባቶቻችን ምላሽ መስጠት ተሳነው። ክርስቶስ አምላክ ወልድ አምላክ ራሱም እግዚአብሔር መሆኑን አስረዱት። እርሱ ግን ምላሽ አጣ። ሲበክል የነበረው ተበደልኩ ብሎ ክስ ሄደው ተወገዝኩ ብሎ ንጉሥ ቆስጠንጢኖስ ጋር ክስ ሄደው አርዮስ በእነዚህ በ318 ሊቃውንት አባቶች ፊት ሆኖ ምላሽ መስጠት አልቻለም። ምክንያቱም እነዚህ 318 ሊቃውንት አባቶቻችን በእግዚአብሔር መንፈስ የተቃኙ ብዙ ተጋድሎን የተጋደሉ በመንፈሳዊት የጠነከሩ ታላላቅ ደረጃ ላይ የደረሱ አባቶች ናቸው። አንድ ቃል ተናጋሪ ነበሩ። የሚናገሩት ቃል በተመሳሳይ የሁሉም ቃል አንድ አይነት ቃል ነበረ። 318 ሊቃውንት ከ2000 ምሁራን መካከል 318 ሊቃውንት አባቶች የሚናገሩት ተመሳሳይ ቃል ነበረ። በዚህ ጊዜ አርዮስ የሚናገረው ጠፋው ማለት ነው። አስተውሉ። በመጨረሻም ታዲያ አልመለስም በማለቱ ለእነርሱ ምላሽ በማጣቱ ማመን ሲገባው ከጥፋቱ መመለስ ሲገባው አርዮስ ግን ቢያስረዱትም መልስ ቢያጣም ከዛ ጥፋቱ አልመለስም አለ። አልመለስም በማለቱ እነዚህ ሊቃውንት አባቶቻችን አርዮስን አወገዙ። በህብረት ሆነው አርዮስን አወገዙ። ጸሎተ ሃይማኖትን ለመንግሥቱም ፍጻሜ የለውም እስከሚለው ድረስ ተናገሩ። ፍትሐ ነገሥትን ሥጋዊና መንፈሳዊ ብለው አዘጋጁልን። ሥርዓተ ቤተ ክርስቲያንን እንደሚገባ አደራጁልን። በስማቸው የሚጠራ አንድ ቅዳሴንም ደረሱ። አስተውሉ። በዚህ በጉባኤ ኒቂያ እነዚህ 300 ሊቃውንት አባቶቻችን አርዮስን አውግዘዋል። ጸሎተ ሃይማኖትን ለመንግሥቱ ፍጻሜ የለውም እስከሚለው ድረስ አስቀምጠውልናል። ፍትሐ ነገሥትን ደንግገው አስቀምጠውልናል። ሥርዓተ ቤተ ክርስቲያንን እንደሚገባ አደራጅተውልናል። በስማቸው የሚጠራ አንድ ቅዳሴንም ደርሰዋል። ይህ ሁሉ ሲሆን ግን መድኃኒታችን ክርስቶስ 319ኛ ሆኖና ገሊላዊ ጳጳስን መስሎ ሁሉን አከናውኖላቸዋል። አብሯቸው ነው። ክብር ለአምላካችን ይሁን። በእውነት አባቶችም ሥራቸውን ከጨረሱ በኋላ ቅዱስ ቆስጠንጢኖስን ባርከው ወደ የሀገረ ስብከታቸው ተመልሰዋል። አስተውሉ። እነዚህ ሊቃውንት አባቶቻችን በኒቂያ የተሰበሰቡት ስለ ሃይማኖታቸው አርዮስ የበከለውን ትምህርት በዚያ ጉዳይ እልባት ለመስጠት ነበረ። እልባት ሰጥተው ሃይማኖታችንን አጽንተውልን ሥርዓትን አስይዘውልን በሚገባ እግዚአብሔር አምላክ ረድቷቸው ሱባኤ በያዙበት ጊዜ እግዚአብሔር አምላክ ጸሎታቸውን ተቀብሎ በመካከላቸው ተገኝቶ ፈቃድ እግዚአብሔር ሆኖ ይህ ተከናወነ ማለት ነው። አስተውሉ። በየዘመኑም
عرفوا لكبر من قصة سمعت بكتو على النزي عباتو تشاتشن إنيام من هوزاري عباتو تشاتشن ممهرو تشاتشن مسرتو تشاتشن برهانو تشاتشن مسرسو تشاتشن يالن الناكبر عشوالن عملاك كدوسان لك عونت بسألو تاتشو إنيانم بيتكرسيان عشننم ككفوت ألاتي تأبكولن بونت كبركات عشيك فلن سلزي زاري سوس متو عسراس من دوليك عونت عباتو تشاتشن عمتاوي كبرو عالاتشو يكبر عالسنل مني عدر رقوبات لاتنو بنيك عتسب سبو عريوسني عو قزوبات سألو تايمانو تني عسك امتو بات فتحانا قسطني دنقا قوبات سراتي بيت كريسيان دمي قبع دراجو بات بسما عتشو كداسيني درسو بات إلت سلهونا سوس متو عسراس من دوليك عونت عباتو تشاتشن إننا كبرال لنمالتنو ما ستوليك زيرو يتسوي سلزي زاري هدار الزت عنيك أن يهينين كبرو آلس إننا كبر بزو سووج سلام إننا متا كبروت يميلو سووج عالو النرسو لميت أيقون تياك إرقمو مسافس انكساراتشن بميلو مسارت ملاش مستتك اللالنو يهينين أستمرو بمسافس انكساراتشن ليتا مزقبو ناقن يالن منشون ما وقف اللقاتشو زاري سلقوا اينيك يا سنانسا زاري سلسو زمتو عسرا سمنتو لك عون تابتو تشاتشن سنانسا يا عريوس تكتايوج زاريم تياك يا نسالو زاريم يا عريوس ناكايد يميهدو بزو تشالو سلزي راساتشن اللي نتقبك ياسفل لقال بمندنو راساتشن اللي من نتقبكو سوس متو عسرا سمنتو لك عون تابادوج باس كمت قلن سرعتي يتقوازن مزعف كدوسيان ببن بيت كريستياناتشن ايه هو قنات بيت كريستيان متاسمرو ناسمرو يتمارن توات بكيدانو كان بكداس يوم عطاوة سرقوبة يتقينين سننمارنو يو بيت كريستيان استمرو ساننمار زم بلن بيشا باقر من ملالي سيون ببن سونت الاس العددق من نادرق سو سلاس قدس من ناس قدس سو كبرو عالي سلا كبر من ناكبر سو عددرق بلن بيشا من نادرق سووش زاريم يعروس تكتايو چونو ليلو چايمانو تقامات انيال لمنتك تقسو چاچون يزو يمت عالو يانج زين نستالن كمسا ترسويت أبك أم رسوي سوران بأونت سلزي ياكمون وفيت ساري بتوعدو استعلن سوش لننك أسفل غالي من تنيابت زمني بك أم مكنياتهم زاري اندك أدمو زمن بزفق أدم من نمال على سبت عيد اللم زاري زمن عجن ميت أيك أو بأوك أتونن زيهيرن فقار زيهيرن يت أيكن مسعف كدوسن يانب ببن يبيت كريسيان عجن ناستمرو يتمارن اندن قوازنو زمن عجن ميفلقو زمنو نواجون ده توالو زمنو للنواج ياسفل غال انت عباتو تشاتشن من منكوان انات عباتو تشاتو تشاتشن من منكوان اوقاتو باين وراتشو امنتو بلباتشو نبراتشو زاري قرنيا كامنتو ميلن كاوقاتو ميلن زم بلن بيتشا يقر من ملالسيو نبن بات امي ميقر موغن علماوي تمرت سنمار نغس راقين يبتالو اكتر ببتالو انجراي هون انيال بلن سمل سلم الناسم كسر مسارتو بدن بدن مارا للمن تيكو تياك إما لسن ستال ودمن فساوي سنمت عقن عربا همس عميت بتوعدو ستكوش بلن لمن تيكو عند تكسم اللاش مستتياك تنال سنتو تشاتشن مسعف كدو سننا نبيون سلكاتشن سن كفت يمسعف كدو سابليكيشن عال كغوني تكتوك ابليكيشن عال يتن يون نقلت لت من كفتو بيانس عندسو بزمنو يعلت ولد تكنولوجي تتقامي هنا تولد هلو تيك توك ساي يميادر يميول يلم طوات كان قلفون ده تنسى تيك توك نو كانونم تيك توك نو ماتام تيك توك نو نگرغن مزعف كدوس كاتقبو كوش بلو كا تيك توك اپلكيشن قو نقوش بلو مزعف كدوسون سنتو چاچن كفتان عمببنون ناوكي هون جاچن سلمن كاتي مهدو يتن يوني هون هسولو تيك توكون من التقامو لملكام نگر كوني بيت كريستيان عشن عصمرو لممار كوني ملكام يهان بيهون جن مزعف كدوسن مان ببي عصفل لغال مزعف كدوسن نانب النبارك ببتالن مزعف كدوسن كاليلوش مزعف توش يميلي يحشو يميلي يو ليلوش مزعف تنسن نانب لبول لدمون ليلا نگر عم ببان منم من ناقن يون غري لم كأوك أتوشي مزعف كدوسن ببي تحشن يال مزعف كدوسن سن نانب بغن مردات بچاسايون مزعف كدوسو راسو يباركنا لنبارك بتالن يكزي حيرك آلنونا هسولو سلزي لنناستو لأسفل لغال مزعف كدوسو لننا بأسفل لغال عندسو بيانس بيانس مزعف كدوسو نامبو لميش عرس عرات تامت يفجب بتال ياو ديگري بلوت سلزي عرات تامت يمي فجن مزعف كدوسن إنيا جن أدميل كاتشنن كوش بلن عنا وكوم وكنياتو مسلم ماننا نبو
سلزي لتيك توك جزء ندم من نسات أولو أستوى الإخزير بيتسوي بيسو شال ميديو إخزير إنك على ممارة ملكامنو ملكام عيدل ما تمارو على النم نجرجن بس أفك بس من أنا ببتنم جزء لراسات جن النست بيانس كم تنيا تاتجن بفيت يتوسن يانا ببن النتنيا ليلو تشل بولدم لتي تيك توك ليلو تشل نجرو سن إنك ألف أتشن ما يمتع جنامس أفك بس سنجلت إنك ألف أتشن يمتعل يهسيت أندابلوس سرانو فتنانو يام بيهونجن باند گزی هولون مادر گال هولون مانه بالو ایتچالم نگرگن کس و کسیه تلو محمد نونا مس افکدوسن ایانه ببین راساتچنن بتواند تمرت ناننس راساتچنن بتواند تمرت سناننس لینیم بچه سال لیلو چون ترفالن مالات استول اهم کتوادوس یو طلالت هتو چون نموج تا ایاک او چه هولو اچنم نن انجات تا ایاک او نبته مکنیتی تمارنون سلال است مارن نو النسو دقمو يوتو تتأياك إميو نبات مكنيات بتو عدو سالو سلايمانو تاتش منم سلالا وقونو منم سلال تمارونو لمن التمار كمبلو دقمو أنما يتأيك مكنياتوم مكنيات ميادن بيهون نورو لمن دنو يكاركو لمن دنوهن كسد تبال آينو يندين نعلا وقوم نبار مالتا عدن مكنياتوم مكنيات ميادن بيهون نورو عدام النهوان نبتك أمن نبارة عدم زوال سلم من بلال يوانا ساتشين يوانا من بلال شباب ساتشين أبى سيبال لكم سيد أن إندزيا يالو مكنيات دردرون البرجن مكنيات أشول يا دنيا أشول تعلم زارين بزمن أشين يا لين سوتش بس أفكر دوس العالم ما بباتشين بتوع دايمانو تدوس العالم وقواز أشين سلايمانو تدوس العالم وق أشين كدوس جاور كبر دمو العالم قبل أشين بحال نيوز من سنة أيك مكنيات بدل دردر مكنيات أشين يا دنيا منا أهول لي سالن سلايمانو تدوس أشين تنك أن النوك أن مارن الردا نیای تمارون ناسم رنی بهون نرو نیا وق اون ناساق امبیون نرو منم هم تول دن ناسم کرستن ناستا مهات بانگ تولی کسر چبت که دست بیت کرستیان وقت تو ودیلو چه ماند تو قامت بالی دبال گبانه بر نگرگن نیای تمارون سلام من ناسم ر نیا وق اون سلام من ناساق بزوتو چاچن آن دمو چاچن یه ساعت نه لوتن نه یه ساعت تل ملز یالوتل مازنات اهولی تمارنون ودفتم من نمارون يبيت كريستيانا اتشنا استمرو لن استمر اسفل غال مارت سلازيهن اندر نادرغ رسوام لكاتش مدائتا اتشنيس كريستوس يردان سكاونو اسات تبقو يستماراني مكرني قسطاني عباطو اتشنا ملاك لولك زيار سمو يتمسقنا يونلن منالوات دقمو زاري قناو رزي منفسايو چانا لي منتاش سووش كالاتشو كزي وفيتي تاما مارناتشوم كزي وعلي من نماراتشوم منفسا استمروش ودن نانتين ديرس كفلغاتشو سبسكرايب ارغاتشو يدول ملكتون مجانور باتشال مكنياتم يه تكنولوجيا متو سراتنو نیال کوتای دلم یهنن کادرگاچو لاتلات کزی میل که قسم رو چی درس واچوال یهنن کالادرگاچو لگم زارین داغات امین نه استم رو سمت آچولو نیشلال بکت تا کزی میل که قسم رو چودن نانتای درس ماله تنو سالزی ودن نانتای درس کفر لگاچو سابسکرایب لگاچو یه دولم رکتون مچان اینور باچوال ماله تنو یهنن دنار درس املا کاچین اردان خزایر املا کاچن سکون استاد بکو استم رانی کمی مکرنی یه سانه باتو چاچن املا لول خزایر سمویت من سگنا یهونلن ارسون ترتن ارسوانی من نتواتن استان سوان کدست کدسان کدست ناتاچن دنگل مارم زلال ما ویسما یه تم سگنا یهونلن یه سمانون بزن البون اچن اسات ربن سمیوش بچاسان هون بسمانو کال سلاسا سلسا متو یا معرف رفتن زاری سمو کداشوچ نگرگمی من گستوراشو کارگنزند یرسوم الکامنا بگوف کادو یهونلن وسوات لخزایر